ሰላም በዚህ ቪዲዮ ሌክቸር የምናየው እንግዲህ ዌልፌር ኢፌክት ኦፍ ታሪፍ ነው። እንግዲህ በደህንነት ላይ ወይም በማህበረሰቡ ያኗኗር ሁኔታ በገቨርንመንት በኮንሱመር በፕሮዲዩሰር ላይ ምን ያህል ኢፌክት አለው ታሪፍ የሚለውን ስናይ ማለት ነው። ሶ ኮንሱመርስ ኤንድ ፕሮዲዩሰርስ ሰርፕለስ እነዚህ ኮንሱመር እና ፕሮዲዩሰር ሰርፕለስ የሚሎችን ምን ይመስላሉ የሚለውን ስናይ what is the effect of tariff on national welfare እንግዲህ በናሽናል ዌልፌር ላይ ታሪፍ ምን አይነት ተጽዕኖ አለው የሚለውን ስናይ what is the consumer surplus and producer surplus so to analyze the effect of trade policies on national welfare it's useful to separate the effect of consumers from those on producers, right? For each group a measure of welfare is needed and we use the consumers and producer surplus to measure the welfare of each ስለዚህ ኮንሱመሮችስ ፕሮዲዩሰሮች ምን ያህል ጥቅም ያገኛሉ የሚለውን እያንዳንዱን አናላይዝ ማድረግ አለብን ማለት ነው። right the first one is consumer surplus ማለት ምንድነው? ኮንሱመሮች ማለት ተጠቃሚዎች ማለት ነው። የተጠቃሚዎች ትርፍ የሚያገኙት እንዴት ነው? ትርፋቸውን እንዴት ነው ካልኩሌት የምናደርገው? ግራፍ ላይ መረዳት አለባችሁ። right ግራፎች ላይ እዚያውን ሳስተምራችሁ ማለት ሳሳያችሁ እነዚህ ግራፎች ላይ የትኛው ኮንሱመር ሰርፕለስ ምንለው የትኛው ፕሮዲዩሰር ሰርፕለስ የሚለውን ነገር ገቨርንመንት ሪቬኒው እንዴት ነው የሚለውን ነገር እያንዳንዱ ነገር ዲቴል ማየት አለባችሁ ማለት ነው። so the difference ይሄ ምንድነው ኮንሱመር ሰርፕለስ ምንለው the difference between the maximum amount buyers are willing to pay for a given quantity of good and the amount actually pay ስለዚህ መክፈል የሚችሉት ዊሊንግነሳቸው እና ምናቸው አክቹአሊ ፔድ ያደርጉት ማለት ነው። የዚህ ልዩነት በዚህ መካከል ያለው ምንድነው? ኮንሱመር ሰርፕለስ ይባላል። ግራፉ ላይ ማየት ይችላልላችሁ ማለት ነው። so graphically consumer surplus is represented by the area under the demand curve and above the goods market price ይህ ማለት ነው just እዚህ ጋር ለምሳሌ ይሄ ዋጋው ቢሆን እዚህ ዋጋው ቢሆን አሲም እዚህ ጋር የከፈሉበት ከሆነ ይሄ ማለት ነው። ይሄ ኤሪያ ምንድነው ማለት ነው? ኮንሱመር ሰርፕለስ እንለዋለን ማለት ነው። እቺ ኤሪያ ኮንሱመር ሰርፕለስ እንላታለን። እስከዚህ ያለችው ማለት ነው። እቺ ትሪያንግሏ ማለት ነው። right እዚህ ጋር ፕራይስ ቢሆን ማለት ነው። ይሄ 9500ን ፕራይስ ብናረግ ከዚህ ወደዚያ ያለው እስከዚህ ያለው just ይሄ ምንድነው? ኮንሱመርስ ሰርፕለስ እንለዋለን ማለት ነው። right so producer surplus ምንለው ደግሞ on the other hand is the revenue, right? Producers receive over the above the minimum necessary for production, right? So graphically the producers surplus is represented by the area above the supply, right? Curve and below the goods market price. ስለዚህ ከሰፕላይ ከርቡ ምን above ማለት ነው? above supply curve and below the goods market price ያለው ነው ማለት ነው። so የመጀመሪያው ስናይ welfare effect of tariff ወይም small nation model ስናየው በስሞል ካንትሪ ወይም small nation model welfare effect on tariff የሚለውን ስናይ assume that the case a nation whose imports constitute very small portions of the world market supply ይህ ምንድነው? small nation ነው consider ወይም small country model ነው ያየናል ነው። ስለዚህ በጣም አሁን ስሞል ካንትሪ ማለት ስሞል ካንትሪ ከሆነች ምንድነው ኢምፖርት ብታረግ ወይም ኤክስፖርት ብታረግ ምንድነው በጣም ኮንሲስት የሚያደርግ ቬሪ ስሞል ፖርሽን ነው ማለት። ስለዚህ የዓለምን ወርልድ ማርኬትን ምን ያደርግ ማለት ኢንፍሉዌንስ አያደርግም ማድረግ አይችልም ማለት ነው። right this small nation would be a price taker ስለዚህ ፕራይስ ቴከር ነው የምትሆነው እንጂ ፕራይሱን ኢንፍሉዌንስ ማድረግ አይችልም ማለት ነው። right so facing constant world price level of import commodities, right? ስለዚህ የዓለም ገበያ ዋጋ ነው የሚገጥማት ማለት ፌስ የምታረግ እንጂ ፕራይስ ላይ ወይም ያለው ወርልድ ማርኬት ላይ ኢንፍሉዌንስ ማድረግ አይችልም። ምክንያቱም ስሞል ኔሽን ሞዴል እያየን ስለሆነ so in fact this is not rare case, right? many nations in the world are not important, right? ወይም ላርጅ አይደሉም enough to influence the terms at which they are trade the world price of the commodity ለምሳሌ ይህ በዓለም ላይ ያለ ነገር ነው ወይም ሪያሊቲ ላይ ያለ ነገር። ለምሳሌ ኢትዮጵያ በዓለም ገበያ ላይ በቡና ለምሳሌ ተጽዕኖ መፍጠር የሚችለው ምንድነው? በጣም ጥቂት ነው። ኢቭን ኔግሌክት የሚደረግ ማለት ነው። so
referring to the following figures, the small nation before trade produces at market equilibrium point E as determined by the intersections of its domestic supply and demand schedule, right? እንግዲህ እዚህ ኢኩሊብሪየም ትሬድ ከመደረጉ በፊት ያለው ኢኩሊብሪየም ፖይንት በኢ ይወከላል። ምክንያቱም ሰፕላይ እና ዲማንድ ኢንተርሴክት የሚደረግበት ቦታ ምንድነው? ኢኩሊብሪየም ነው አይደል? በእንግዲህ ማክሮ ኢኮኖሚክስ ማይክሮ ምናምን እንዳየ ነው ይሄ ማለት ነው። እዚህ ዘንድ ማየት እንችላለን። ፖይንት ኤ ዚስ ዋን ኢዝ ኢኩሊብሪየም ነው። ምክንያቱም ዲማንድ እና ሰፕላይ ኢንተርሴክት የተደረገበት ቦታ ነው ማለት ነው። ራይት ሶ at equilibrium price and this one the quantity supplied and demand is 50 units, right? እዚህ ጋር እንደምታዩት እዚህ ጋር ኢ ማለት 9500 ፕራይስ ያለበት ስለዚህ ኳንቲቲ 50 ዩኒት ነው ማለት ነው። ኳንቲቲው 50 ዩኒት ነው ማለት ነው። ፕራይሱ this much ነው ማለት ነው። at equilibrium, right? So now suppose the economy is open to the foreign trade and that world auto price is this one less than the domestic price. እንግዲህ እስካሁን ምንድን ነበር? ዶሜስቲክ ነበር right? ይሄ ዶሜስቲክ ማርኬት ነበር right? ኢኩሊብሪየም ይሄ ፖይንት ምንድነው? ዶሜስቲካሊ ነው ወይም አንድ ሀገር ወደ ውጭ ሀገር ኤክስፖርት ኢምፖርት መደራረግ ሳይጀምር ንግድ ሳይጀምር right? ፍሪ ትሬድ ሳይጀምር ግን ይሄ ካውታርኪ ወደ ኢንተርናሽናል ወይ ደግሞ ወደ ፍሪ ትሬድ ሲሄድ ወይም ኦፕን ሲሆን ማርኬቱ ኦፕን ማርኬት ሲሆን ምን ይሆናል ማለት ነው? የዓለም ገበያ ስንት ነው? አሁን እዚህ እንደምታዩት $8000 ነው። $8000 ማለት ደግሞ ከአገር ውስጥ ፕራይሱ ምን ሆነ ማለት ነው? ያንሳል አይደል? እዚህ ጋር እንደምታዩት እዚህ አገር ውስጥ አውታርኪ በሚሆንበት ጊዜ $9500 ነበር አይደል ፕራይሱ right? ይሄ ማለት ይሄ ነበር ጀስት በዓለም ገበያ። ይሄ ግን ኦፕን ሲሆን ፕራይስ ኦፍ ወርልድ ስንት ነው? 8000 ነው ፕራይስ ኦፍ ወርልድ right? ስለዚህ ከ8000 ማለት ደግሞ ከ9500 ያንሳል ማለት ነው right? So because the world market will supply unlimited right? በጣም በብዛት ነው ሰፕላይ የሚያደርገው ስለዚህ ዋጋው ያንሳል ማለት ነው። number of auto at price 8000 and the world supply schedule would appear as horizontal perfectly elastic line. እዚህ ጋር እንደምታዩት ምንድነው በጣም በብዛት ስለሆነ ፕሮዳክቶች የሚመጡት የአውቶ ፕሮዳክቶች በጣም በብዛት እንግዲህ ማርኬቱ ላይ በአለም ላይ ሲመጡ ወደ ኦፕን ሲሆን ማርኬቱ በብዛት ይገባሉ ይወጣሉ። ስለዚህ ምንድነው ዋጋዎች ምን ይሆናሉ? ብዙ ሰፕላይ ስለሚሆን ይቀንሳል ማለት ድሮፕ ያደርጋል ማለት ነው right? ድሮፕ ያደርጋል። ይሄ ሆነ ማለት ደግሞ ለምሳሌ ላይን supply of domestic plus world right shows the supply of auto available to the small nation consumers from the domestic and foreign sources combined right? This overall supply is one of that world prevails in free trade. ይሄ ማለት ነው supply of domestic plus world እዚህ ጋር ምንድነው ይሄ ሆሪዞንታል ላይ የሚያሳየው አንድ ሀገር ላይ ማርኬቱ ኦፕን ሆነ ማለት የሀገር ውስጥ ፕሮዳክቶች አሉ ሰፕላይ አለ እንደገና ደግሞ ከውጭ ሀገርም ይገባሉ ይወጣሉ አይደል? ስለዚህ ምን ማለት ነው ሆሪዞንታል ይሆናል ፕራይስ ቴከር ነው የምትሆነው ማለት ነው። ያቺ ሀገር በጣም ብዙ ሰፕላይ ካለ ጀስት ዋጋው ደግሞ በዛ ልክ ድሮፕ ያደርጋል ማለት ነው። 8000 ከ9500 ወደ 8000 የቀነሰው ፍሪ ትሬድ ሲኖር ነው ማለት ነው right? So free trade equilibrium is located at point F in the figure. ስለዚህ ፍሪ ትሬድ ላይ ኢኩሊብሪየም አሁን በፊት አውታርኪ በሚሆንበት ጊዜ እዚህ ጋር ነበር አይደል? አገር ውስጥ ብቻ ያ ፕሮዳክት በሚሆንበት ጊዜ ፖይንት ኤ ላይ ነበር። አሁን ግን ምንድነው የት ላይ ነው? እዚህ ጋር ነው የሚገኘው ማለት ኢኩሊብሪየም። ምክንያቱም ዲማንዱ እዚህ ጋር ምንድነው ኮንስታንት ነው። አንድ ሀገር የሚገጥማት ምንድነው ኮንስታንት የሆነ ዲማንድ ነው right? ወርልድ ፕራይስ ወርልድ ላይ ከዛ ኮንስታንት ዲማንድ አለ ከዛ ዲማንድ እና ሰፕላይ ደግሞ ይቆራረጥ እዚህ ጋር ነው። ስለዚህ ፍሪ ትሬድ ላይ ኢኩሊብሪየም ፖይንት ይሄ ይሆናል ማለት ነው right? ይሄ ይሆናል ማለት ነው። So at this equilibrium point what the number of auto demand is 80 unit and the domestic producers will supply 20 units and excess auto 60 unit 80 minus this one will be fulfilled by imports right? ይህ ማለት መሰላችሁ እዚህ ጋር ኢኩሊብሪየም ፖይንት ሆነ ማለት ስለዚህ ይሄ what quantity of auto ነው እዚህ ጋር ደግሞ ይሄ quantity of auto ነው ማለት ነው። ይሄ ደግሞ ዶሜስቲካሊ ፕሮዲዩስ የሚደረጉ 20 ናቸው ግን ስቲል ዶሜስቲክ ኮንሱመሮች 80 ዩኒት መጠቀም ይችላሉ
ስለዚህ ይሄ ማለት 80 ሲቀነስ 20 60 ዩኒቱ የሚሄደው ምንድነው በዚህ ኢምፖርት ነው የሚደረገው ከዚህ እስከዚህ ያለው ፖይንት የሚያሳየው ምንድነው ኢምፖርት ነው ማለት ነው ኢምፖርት የሚደረገው ፕሮዳክቶች ማለት ነው right so compared with the situation before trade occurred free trade result in a fall in domestic price is one ስለዚህ አሁን free trade ምን ኢምፓክት አመጣዋል foreign price ዲክላይን ያደርጋል ከ9500 ወደ 8000 ድሮፕ ሆኗል ዋጋው ቀንሶልናል ምን ገዛው ፕሮዳክት ማለት ነው so assume a small nation government impose a specific tariff and of on auto imports because this small nation is not important enough to influence the market condition the world supply price of auto remains constant unaffected by the tariff right this means that the small nation terms of trade remains unchanged ይህ ማለት ነው ለምሳሌ ነው የሚለው ለምሳሌ አንድ ሀገር ከውጭ ሀገር የሚመጡ ወይም ወደ ሀገር ውስጥ የሚገቡ ፕሮዳክቶች ታሪፍ አላቸው አይደል እንግዲህ ምክንያቱም ታሪፍ አናላይሲስ ነው እየሰራን ያለው ታሪፍ $1000 ቢጣል ነው የሚለው $1000 ብንጥል ታሪፋቸውን ወደ 1000 ስለዚህ ከ8000 ወደ 9000 ይሆናል ማለት ነው አንድ ሀገር ለምሳሌ እዚህ ጋር ስናይ so however the introductions of tariff raise the whole price የሀገር ውስጥ የውጭ ሀገሩን ኢንፌክት አደረገው ራይት ምክንያቱም ያቺ ሀገር በውጭ ሀገር ላይ ኢንፍሉዌንስ የማድረግ አቅም የላትም ማለት ስለዚህ ወርልድ ፕራይስ ግን ሁሌም ተመሳሳይ ነው ግን ሀገር ውስጥ ያለው ፕሮዳክት ወደ ሀገር ውስጥ ሲገባ ያ ፕሮዳክት ምን ይሆናል ማለት ነው የሀገር ውስጥ ተጠቃሚዎች ፕራይሱ ይጨምራል ማለት ከ8000 ወደ 9000 ይሆናል $1000 ቀረጥ ስላለ ማለት ነው ራይት so increase fall entirely on the domestic consumers so as a result the overall supply curve shift upward by the amount of this one ከዚህ ወደ ዚህ ሄዳል ማለት ነው ሰፕላይችን ወደዚህ ሄዳል ማለት ነው ፕላስ ታሪፍ ማለት ነው እቺ ፕላስ ታሪፍ ነው ማለት ዶሜስቲክ ፕሮዳክት ሰፕላይ ኦፍ ዶሜስቲክ አለ ወርልድ አለ ከዛ ደግሞ ታሪፍ አለ እዚህ ጋር ስታዩት ምንድነው እዚህ ጋር እንደምታዩት በመጀመሪያ አውታርኪ ወይም ዶሜስቲካሊ እዚህ ጋር ነበር ኢኩሊብሪየሙ ከዛ ኦፕን ሲሆን ማርኬቱ ኢንተርናሽናል ትሬዲንግ ፍሪ ትሬድ ሲኖር እዚህ ጋር ሆነ ከዛ ግን ምንድነው ምን ሆነ ማለት ነው ከዚህ ወደ ዚህ ይሄዳል ማለት ታሪፍ ከተጣለ በኋላ ወደዚህ ይሄዳል ማለት ስለዚህ ይሄ ምንን አመጣ እዚህ ጋር እንደምታዩት እዚህ ጋር ሰፕላዩ እዚህ ጋር ፖይንት ሆነ ማለት ነው ራይት So the protective tariff result in a new equilibrium quantity at point G where domestic auto price $9,000 and domestic production increased by 20 units where domestic consumption fall by 20 units and imports decrease from the tariff level of 60 units to 20 units and this reduction can be attributed by falling domestic consumption right domestic consumption አችን ምን ሆነ ማለት ፎል ሆነ ለምን ታሪፍ 1000 ሲጨመርበት ከ8000 ወደ 1000 ተጨምሮ 9000 ሲደርስ ኮንሰምፕሽናችን ምን ይሆናል ይቀንሳል ማለት ነው ዶሜስቲክ ኮንሰምፕሽናችን ይቀንሳል ራይዚንግ ዶሜስቲክ ፕሮዳክሽን ከዛ ደግሞ ምንድነው ዶሜስቲካሊ ደግሞ ፕሮዲዩስ ይደረጋሉ so the effect of tariff are to impede import right ስለዚህ የታሪፍ ጥቅሙ ምንድነው ማለት ነው ኢምፖርቶችን ለመቀነስ and protect domestic producers እነዚህ ዶሜስቲክ ፕሮዲዩስ የሀገር ውስጥ አምራቾችን ለመጠበቅ ማለት ነው right but what are the effect of tariff on national welfare ባለም አቀፍስ ምን ኢፌክት አለው የሚለውን ስታዩ እዚህ ጋር እናየው አሁን የተፈጠረው ነገር ምንድነው እዚህ ፖይንት ታሪፍ ከተጣለ በኋላ እዚህ ጋር ነው ፖይንት የሆነ ኢኩሊብሪየም ፖይንት ይሄ ማለት ነው ሰፕላይችን ቀነሰ ከ80 ወደ 60 መጣ ሰፕላይ የሚሆነው ቀነሰ ከዛ ደግሞ ምን ሆነ እዚህ ጋር ደግሞ ስታዩት ወደዚህ ሲሆን እዚህ ጋር ፕሮዳክሽን በ20 ዩኒት ጨመረ ማለት ነው ፕሮዲዩስ ማድረግ ጀመርን አገር ውስጥ ያለ ፕሮዳክሽን እዚህ ጋር እንደምታዩት ምንድነው ኢንክሪዝ እያደረገ ሄደ እዚህ ጋር ግን ምናችን እየቀነሰ ሰፕላይችን የወርልድ ፕራይስን ቀነሰ ማለት ነው ወይ ኢምፖርታችን ቀነሰ ማለት ነው ከውጭ ምናስገባውን እየቀነሰ ነው ሄድነ ከዛ እዚህ ጋር ምንድነው እቺ ምንድነው ቢ ምንላት ኮንሰምፕሽን ሎዝ ናት ኮንሰምፕሽን ፕሮዳክሽን ጌን ናት እዚህ ጋር ደግሞ ኮንሰምፕሽን ሎዝ ናት ራይት አገር ውስጥ ተጠቃሚዎች ምንድነው ቀንሰዋል አይደል እየቀነሱዋል እዚህ ጋር ደግሞ የአገር ውስጥ አምራቾች ማምረት ጀምረዋል ስለዚህ ዋናው የታሪፍ ኢፌክት
በዶሜስቲክ ይሄን ይመስላል ማለት ነው በኢንተርናሽናልስ ምን ይመስላል የሚለውን ተጠይቃችኋል ይሄን ደግሞ ለመመለስ ሞክሩ ማለት ነው ሶ እንግዲህ ያን ደግሞ ስናይ በዓለም አቀፍ ምን ያህል አናላይዝ ስናደርግ so before the tariff was levied consumer surplus equalized consumer effect እንግዲህ ታሪፍ levied ከመደረጉ ታሪፍ ከመጣሉ በፊት consumer surplus ምን ነው ABCD EFG ነው consumer surplus እዚህ ታሪፍ ከመጣሉ በፊት ከታሪፍ በፊት ወይም እዚህ ጋር ታሪፍ መጥተዋል መተው አለባችሁ ከዚህ በፊት የነበረው ምንድን ነበር consumer surplus ምን ነው A B C D right E F G ነው ምክንያቱም ታሪፍ ሳይጣል ምን ነበር 8000 ነበር አይደል 8000 ነበር ፕራይሱ ማለት ነው ወርልድ ፕራይሱ ሶ ከዚህ እስከዚህ ያለው ምንድነው ማለት ነው ይሄ አጠቃላይ ኤሪያ ይሄ ኤሪያ ኮንሱመር ሰርፕለስ ነው ማለት ነው ኮንሱመር ሰርፕለስ right consumer surplus እንለዋለን ማለት ነው so with a tariff consumers surplus equal to area EFG ታሪፍ ከተጣለ በኋላ ግን ምን ሆነ ታሪፍ ከተጣለ በኋላ ታሪፍ ተጣለ ማለት እዚህ ጋር ስለዚህ ማን ሆነ ማለት ነው ኤሪያው EFG ይሆናል ምክንያቱም ዋጋው 9 ነው ከዚህ ወደዚህ ያለው ነው ኮንሱመር ሰርፕለስ ምንድነው ከፕራይሱ እስከ እዚህ ያለው ድረስ ነው ማለት ነው እቺ ኤሪያ ይሄ ኤሪያ ታሪፍ ከመጣሉ በላይ ያላችሁ ከዚህ ነው የምታዩት ማለት ነው ይሄን ነው የምታዩት ብዙ ጊዜ ከዚህ ወደ ላይ ያለው ምን ይሆናል ስለዚህ የከሰርነው የትኛው ነው ማለት ነው እነዚህን ከስረናል ማለት ነው A B C D ከስረናል right so this change effect that the nation is welfare in a number of ways right the welfare effect of the tariff can be decomposed into a revenue effect so a redistribution effect a protective effect and consumption effect ስለዚህ ይሄ ሪዲስ ማድረጉ ምን አመጣው ማለት ነው redistribution effect revenue effect protective effect consumption effect እነዚህ ተጽዕኖዎች አመጣዋል ማለት ነው right እነዚህን ተጽዕኖዎች አመጣው ማለት ነው ስለዚህ እያንዳንዳቸውን በቀጣይ ሲሪየስ እንድታዩት ሪኮመንድ አደርጋችኋለሁ revenue effect ምን ይመስላል distribution effect ምን ይመስላል እንዲሁም protective effect consumption effect ምን ይመስላል የሚለውን በእያንዳንዱ ቪዲዮ በሲሪየስ እናያለን ማለት ነው so ቪዲዮ ከተመቻችሁ ላይክ ሼር ሰብስክራይብ በማድረግ ቻናል ሰፖርት ማድረግ ትችላላችሁ have a nice time